የምናየው ግንብ በልጅ ኢያሱ ንግስና ዘመን የተገነባ ጥንታዊ ቤተ መንግስት ነው። ቦታው አፋር ክልል ውስጥ ባሳይታ ከተማ በቅርበት ይገኛል። አጼ ምኒልክ ከልጃቸው ከወይዘሮ ሸዋረጋና ከወሎ ንጉስ ራስ ሚካኤል የተወለደውን የልጅ ልጃቸውን አቤቶ ኢያሱን በሰኔ ወር 1890 ዓ.ም ተመረተ ነበር አልጋ ወራሻቸው አድርገው የሾሙት። ከሳቸው ህልፈት በኋላ ቦታውን ቢረከቡትም ተረጋግተው የመምራት ችግራቸውን የተገነዘቡት መኳንንቱና ሹማምንቱ ሴራ ጠንሰው ውድቀታቸውን አፋጠኑ። ለዚህ ደግሞ ያመጹ መሪ ደጃዝማች ተፈሪ መኮንን በኋላ ደግሞ አጼ ኃይለ ሥላሴ ቀዳማዊ ነበሩ። የ13 ዓመቱ ልጅ ኢያሱ በጊዜው የነበረውን የመንግስት ግልበጣ ሴራ መቋቋም ስላቃታቸው በእንግዳ ተቀባይነት ወደሚነገረለት አፋር ክልል ሸሹ። እዚያም ጥሩ አቀባበል ተደረጉላቸው። በተሰባዊ ተሰሰል ለመፍጠር እንዲችሉ የአፋር ቆንጆ እንዲያገቡ ተደረጉ። ልጅም ወለዱ በዚያው ቤተ መንግስት። አፋር ህዝብ እንግዲህ እንግዳ ተቀባይነቱ የታወቀ ነው። በዚህ ላይ ራሱ ጋር የመጣ ሰው አክብሮ ጥሩ አቀባበል ተቀብሎ አስተናግዶ ይመስያኝ ነው ራሱን ይሰዋል። እንኳን አፋር አሁን ሴት ለማንም አይደሉም። ከአፋር ውጭ ለሆነ ሰው ሴት አይሰጥም። እዚህ ጋር መጥቶ ንጉሥ ነገሥቱ እዚህ ድረስ ቅር እንዳይለው እንዳይደብረው የአፋር ሴት አግብተውላት ድረውላት ልጅ ወልዶ ሄዶ አስተናግዶ በክብር ይህን ያህል ተራራ ላይ ይህን የመሰለ መኖሪያ ቤት ሰርተውላት ደባድገውላት በክብር መጨረሻ ላይ ደግሞ ጦሩን ሲመጣ እሱ እንዳያሰጋ እንዳይያዝ ብሎ ራሱን እዚህ ጋር ለማሳወቅ ተዘጋጅቶ እሱን ወደ ራቅ ወዳለ ቦታ የሸኙበት ሁኔታ አለ ማለት ነው። የቀድሞ ነገሥታት ደህንነታቸውን ለመጠበቅና አካባቢያቸውን ለመቆጣጠር ቤተ መንግሥታቸውን የሚሰሩት ከፍ ያለ ቦታ ወይንም ተራራ አናት ላይ ነበር። የልጅ ኢያሱ ቤተ መንግሥትም የተሠራው በአፋር ክልል ውስጥ አሳይታ ወረዳ በሚገኝ ተራራ ላይ ሲሆን ልጅ ኢያሱ በዚሁ ቤተ መንግሥት ከአምስት ዓመት ላላነሰ ጊዜ መኖራቸውም ይነገራል። ተራራ በጣም ረጅም ተራራ ነው ያለውና በሰሩ ለጥ ያለ ሜዳለና በዶሮ ጊዜ ጫካ ቢሆንም ለደህንነቱና ምቹ በሆነ ቦታ ላይ ነው ያለው። ለደህንነቱ ማለት ነው። ለጥበቃ ነገር እዚህ ላይ ሆኖ መቆጣጠር ይችላል። አዎ መቆጣጠር ይችላል። ሁሉንም ነገር አራቱንም ዳይሬክሽን እያየ ገርም ነው ለከታተለች ለመከላከልም ለማየትም የሚመች ነገር ነው። ይህ ጥንታዊና ታሪካዊ ቤተ መንግሥት ለየት ያለና በጊዜው የነበረውን ሁኔታ ከግምት ውስጥ በማስገባት የተሠራ ነው። ወደ ዋናው ቤተ መንግሥት ለመዝለቅ አምስት ዋና ዋና በሮችን ማለፍ ግድ ይል እንደነበር የሕንፃው አሻራ ያመለክታል። ይሄኛው መግቢያ በር ነው። እንግዲህ ይሄ ደግሞ ያው ሁለተኛ በር ነው። መግቢያ በር ሁለተኛው በር ይመስላል። እንግዲህ ዋናው በር ማለት አይዋ አጠቃላይ ዙሪያውን ግን ተራራው በሶስት አጥር የታጠረ ነውና በውስጥ በኩል በውስጥ ትናንሽ በሮች አሉትና ለጥበቃ ስትራቴጂ ሲባል ተራራውን የመረጡት ለዚህ ነበርና ለደህንነት ሲሉ ተራራውን አድርገውለትና ሁለተኛው በር ይሄን ይመስላል። ይሄኛው ደግሞ ሶስተኛው በር ነው። ይሄ አይዋ ሶስተኛው በር ነው። የጥበቃ እዛ ኃላፊዎች መኝታ ክፍል አለ። አይዋ ንጉሱ ጋር ለመሄድ ግን በዚህ ዋናው በር በዚህ በኩል አለና እንግዲህ ይሄኛው ደግሞ አራተኛው በር ነው። ግን የጥበቃ እዛ በኃላፊዎች መግቢያ በር ናት። መኖሪያ ቤታቸውን ደግሞ እዛ ውስጥ አለና የንጉሱ አምስተኛው በር ላይ የሚገኘው የንጉሱ መኖሪያ ቤት የነበረበት ነው። እንግዲህ ልጅ ኢያሱ በዚህ ክብ በሆነችው ቤት ውስጥ ነበር ንጉሱ የሚኖረውና ይህን መሰለ ቤት ውስጥ ነበር። ከላይ እንትኑ ፈርሰዋል ነበር ጣራ ነበረው። ጣሪያ ፈርሷልና ክብነቱ ያው ይዘቱ እንደያዘ ነው ቤትነቱና። ይህ ጥንታዊ የልጅ ኢያሱ ቤተ መንግሥት ወደ 100 ዓመት ዕድሜ እንዳስቆጠረ ይነገራል። ምንም እንኳን ይዞታውን ሳይለቅ ቢቆይም አሁን አሁን ግን ተገቢውን ጥበቃና እንክብካቤ ባለማግኘቱ መፈራረስ ጀምሯል።
ባሳይታ ከተማ በቅርበት ረቀት ላይ የሚገኘው ሌላው ታሪካዊ ቅርስ የአፋር መንፈሳዊ መሪ የሱልጣን አሊ ሚራ ቤተ መንግስት ነው። ሱልጣን አሊ ሚራ የቢትወደድ ማረክ ካጼ ኃይለ ሥላሴ የነክስና ዘመን ጀምሮ ያገኙ ሲሆን የአፋርኛ ተናጋሪ ህዝብ መንፈሳዊ መሪነታቸውና ንግስናቸውን የተቀበሏቸው ታላቅ አባት ነበሩ። በጣም ተዋክባሪ እንግዳ አክባሪን አፋር ህዝብ ያለው ፍቅር የተማቸ ነበር። ምንድነው አብዛኛውስም ደግሞ መንፈሳዊ ላይ ሃይማኖቱ ላይ ጠንካራ ያለ ነበር። በጣም ሃይማኖቱን ያከብር ነበር። በዚህ አቋያ ለህዝቡ ላይ ነው ሲያስብ ነበር። የነገርመው አንድ ብርን ከአምስት ብር ሳይ ላይ 10 ብርን ከ10 ብር ሳይ ላይ ሙቷልስ ሱልጣን አሊ ሚራ በስልጣን ዘመናቸው የጣሉ እንዲታረቁ የተበደሉ እንዲካሱ አጥፊዎች እንዲቀጡ ለህዝባቸው የፍትህ አገልግሎት ሲሰጡ የነበረበት በትልቅ አዳራሽ ወይንም በቤተ መንግስታቸው አልነበረም። በዚህ የዛፍ ጥላ ስር እንጂ ይህ የሾላ ዛፍ ከቤተ መንግስቱ አቅራቢያ ነው የሚገኘው። በዚህ ዛፍ ስር እንደ ባህሉና ልማዱ ለብዙዎች የፍትህ አገልግሎት ተሰጥቷል። በጎሳማዎች እዛው ያጠረሰውን ጉዳይ ግን ሀገር ሽማግሌዎች ባሉበት በሰበሰቡበት አንድ ላይ በሰብሰባ መልክ እዛ ላይ ውሳኔ ይሰጣል ማለት ነው። በዚህ ዛፍ ስር ብዙ ሀገር ሽማግሌዎችን ኮንፈረንሶችን ጉባኤዎችን ሲያካሂድ ነበር እና ውሳኔም ሲያስተላልፍ ነበር በዚህ ጥላ ስር ሆኖ ማለት ነው። እና ብዙ ስብሰባዎችን እና ችሎቱን በዚህ ዛፍ ስር ሆኖ ሲሰጥ ነበር እና መጨረሻ ውሳኔ ጋር ነው እሱ ጋር የሚቀርበው። መጨረሻ ውሳኔ ጎሳዎች መሪዎች ያልቻሉት ችሎት በዚህ ላይ ተደርጎ ራሱ ሱልጣን መጥቶ ያርጉ ነበር። እዚህ አካባቢ በጣም ታሪካዊ የሆኑ መስህቦች ናቸው ያሉት። የኢያሱም አለ። እነዚህ አካባቢዎች እናውቃቸዋለን። እንድጠበቅም ጭምር ነው የምናርገው። አካባቢ ህብረተሰብ ይሄን አካባቢ እንዲያውቅና እንድጠበቅ እንዳይነካካ። ብዙ ጊዜ ቅርጽ ግንዛቤው ገና ነው። የሱልጣነት መቀመጫዎች የሁለት ሶስት ቦታዎች ላይ ያሉ የመንግስት እንትኖች አሉ፣ ፕላሶች አሉ። እሱ ነገር የት እንዳለ በምን ሁኔታ ላይ እንዳለ እናውቃለን። ማልማቱ ስራ ግን ብዙ አልሰራንም። እንዳልከው ማልማት ስንል እዛው ባለበት ሁኔታ እንድጠበቅ እንዳይጠፋ ከማድረግ ውጭ ማስተዋወቅ ላይ ብዙ ነገር አልተሰራም። ለመንግስት የሚገባው ብቻ ነው ትኩረት የምናደርገው፣ ግን ለመንግስት የሚገባው አይደለም። ህብረተሰቡ እየተጠቀመ ያለው ነገር ካየን ደግሞ በጣም ትልቅ ሀብት ነው። በጣም ትልቅ ገንዘብ የሚያገኘው ህብረተሰቡ ነው። አሁን 2004 ደሳሳት እና ታርገን ነበር። ለመንግስት ከሚገባው ውጭ ክልል አፋር ክልል ከገባ እስከሚወጣ ሰዓት ድረስ ቱሪስት ምን ያህል ገንዘብ ያፈሳል በክልሉ ብለን 13 ሚሊዮን ነው በአመት በክልሉ የሚፈሰው። ለመንገድ መሪው፣ ለጋይዱ፣ ለግመር ክራይ፣ ለምን፣ ለፖሊሱ፣ ለጥበቃ የሚከፍለው ነገር ስንደምር ለሆቴል ከ13 ሚሊዮን በላይ በክልሉ ይፈሳል፣ ህብረተሰብ ላይ ማለት ነው። ለመንግስት የሚገባው ትንሽ ነገር ነው። ስለዚህ ይሄ ቁጥር በጨመረ ሰዓት፣ ይሄ ቱሪስት ቆይታ ባራዘመ ሰዓት ተጨማሪ ገቢ ለህብረተሰቡና ለአካባቢ ጥቅም እየሰጠ እየሄደ መሆኑ ግልጽ ነውና የተሻለ ሁኔታ እንዲፈጠር ከክልል መንግስት ከአቻ መስሪያ ቤቶች ከፌዴራል ቱሪዝምና ባህልና ቱሪዝም ሚኒስቴር ጋር እና ሌሎችም ጋር በመሆን በቀጣይ የተሻለ ነገር ለመፍጠር ነው የምናስበው። ይህ ቤተ መንግስት ረጅም እድሜ ያስቆጠረ ቢሆንም ታሪካዊነቱ ተጠብቆ እንዲታደስ አለመደረጉን አሁን ያለበት ገጽታ የሚያመለክት ነው። በተለይ በወቅቱ ከነበሩት እቃዎች ጀምሮ እስከ ውጫዊ ግንቡ አካል ድረስ
ወደ ዘመናዊነቱ እንዲሻገር የተደረገ ስለመሆኑ መገዘብ ይቻላል። እናም ባለድርሻ አካላት በጥንታዊ ቅርሶች እድሳት ላይ ይዞታቸው ሳይፋለስ እንዲቆዩ በማድረግ የድርሻቸው መውጣት እንደሚጠበቅባቸው ለመጠቆም እንወዳለን። በአፋር ክልል የነበረን ቆይታ በዚህ አጠናቀናል። የበርካታ ታሪክና ባህላዊ ቅርሶች መገኛና የሰው ዘር መፍለቂያ ማዕከል የሆነችው የአፋር ክልል ገና ያልታዩና ያልተጎበኙ በርካታ ቅርሶች አሉና ቅኝታችንን ወደዚያ ብናደርግስ? ኢናው ኪባዳይ ባዶማዲጋ ቴጋ ኮቢያ አይሶማዲጋ ሲራ ኳስካሜቶ ኡቤክሲላ ኳይ ባሌዲዮ ትግለ ሐራ ኳይ ባሌዲዮ galina manu mukal guamadi yedek bidu hubulunu fada yakudu hetallenu fada galida bokorek yardenu fada galida bokorek yardenu fada ya paasa to tene ya paasa to tene قال ساقنت تم تم تبي بي